ሰላም አድማጭ ተመልካቾቻችን ይህ ትኩረት የተሰኘው ፕሮግራማችን ነው። በዛሬው ትኩረት የተሰኘው ፕሮግራማችን እኔና ተወልደ ግዳይ ዘንላችሁ ቀርበናል። እንግዳችን አቶ ሰለሞን ገብረስላሴ ባላሉ ባሁን ወቅት ወደ አገር ቤት ገብቶ እንቅስቃሴ የሚያደርገ የሚገኘው የኢሃፓ የኢትዮጵያ ህዝብ ዴሞክራሲያዊ ፓርቲ ያመራር አባልና ቃል አቀባይ ናቸው። እኔና ተወልደ እናስተናግዳቸዋለን። የውይይታችን ርዕስ ያ ትውልድ ትላንትና ዛሬ የሚል ነው። ተከታተሉ። አቶ ሰለሞን በዛሬው የትኩረት ፕሮግራም ውይይታችን ላይ ተገኝተው ከኛ የሚነሱ ጥያቄዎችን ለማብራራት አስፈላጊ የሚሉትን ምላሽ ለመስጠት ፈቃደኛ ስለሆኑ ከልብ እናመሰግናለን። ተወልደ በእኛ በኩል ለአቶ ሰለሞን ገብረስላሴ ወቅታዊ የሆኑ ጉዳዮችና ነባሩን ደግሞ ያትውልድ ትላንት ያትውልድ ዛሬ በሚል ውይይት እናደርጋለን። የሚያሟግተን ሐሳብ ስናገኝ እንሟገታለን። ጥያቄዎቻችንን በመሃል የሰነዘርን አሟጋጭ ያሉን ሐሳቦችን ደግሞ እናደምጣለን። ውይይታችንን በዚሁ እንጀምራለን። ለመነሻ የሚሆን ጥያቄ ላቀርብ። አቶ ሰለሞን ገብረስላሴ ማናቸው የሚለውን የሚያውቁ ያውቃልና የማያውቁት የበለጠ እንዲረዳው ለማድረግ አቶ ሰለሞን ገብረስላሴ ማናቸው? የትውልድ ሁኔታ፣ የትምህርት ዝግጅትና ያለፉበት የትግል ወይም የሥራ ልምዶ ምን ይመስላል የሚለውን ባጭሩ ያጋሩንና ወደ ውይይታችን መሰረታዊ ነጥቦች እንግባ። አመሰግናለሁ ሀብታሙ እና ተወልደ ይሄን እድል ስለፈጣችሁኝ። የተወለድኩት አዘዞ በመትባል ከተማ ጎንደር አጠገብ በመትገኝ ከተማ ነው። በዚህች ከተማ እስከ 8ኛ ክፍል ትምህርት አጠናቀቄ ሁለተኛ ደረጃ ትምህርት ነው የተማርኩት። አዲስ አበባ ጀነራል ወንጌል ትምህርት ቤት ነው። ከዛም ዩኒቨርሲቲ ስጀምር አብዮቱ የ1966 አብዮት የፈነዳበትና ወደ ዘመቻ ሲዳሞ ነገሌ ወረና የሄድኩበት ሁኔታ ነበር። በዛም ስመለስ ለትንሽ ጊዜ አዋሽ ሸለቆ ባለስልጣን የሚባል መስሪያ ቤት ተቀጥሬ በአሚባራ በአፋር በዋሽ አካባቢ እንደሰራሁ እዛው በፓርቲ በኢህአፓ ተመልምዬ በ1969 መስከረም በተጠራ የሰራተኛ አድማ ምክንያት የማህበር ጸሐፊ ስለነበር በተጠርጣሪነት በደርግ በመፈለጌ በፓርቲው ወደ ትግራይ ወደ ሰራዊቱ ወደ አሲምባ እንዲሄድ ተደርጌ እዛም በትግራይና በጎንደር ያው በዝቅተኛና በመካከለኛ የአመራርነት ለብዙ ጊዜ ደግሞ በተራ አባልነት ኢህአፓ ውስጥ አገለግል ቆይቼ ጎንደር ከመጣሁ በኋላ የፓርቲውም ውስጣዊ ችግሮች እየበዙ በመጡበት ሁኔታ በሱዳን አድርጌ ወደ አሜሪካ መጥቼ ከፓርቲው ወጥቼ በትምህርት ዓለም ካሊፎርኒያ በመሐንዲስነት ትምህርት ተመርቄ እስካሁን ስሰራ ቆይቻለሁ። እንደተመረቅኩም ተመልሼ ወደ ፓርቲው ገብቻለሁ። ከዛ ጊዜ ጀምሮ እንግዲህ እስካሁን ድረስ ፓርቲ ውስጥ እገኛለሁ። አሁንም በአመራርነት እና በቃል አቀባይነት ፓርቲውን አዲስ አበባ እንዲገባና እዛው ድርጅታዊ ስራዎች እንዲሰራ አስተዋጽኦ ካደረጉት አንዱ ነኝ። ይኸው ነው እንግዲህ ያለኝ ታሪክ። አመሰግናለሁ አቶ ሰለሞን። እስኪ እንደው ወደ ኋላ አንዳንድ ጥያቄዎች እናንሳ። በኋላ መሰረታዊ ሊባሉ የሚችሉ ነጥቦች ወይም አከራካሪ የሚባሉ ነጥቦችን ማንሳታችን እንደተጠበቀ ሆኖ ኢህአፓ በአጠቃላይ ያለፈበትን ውጣ ውረድ በተመለከተ በርካታ ብለን ለመጥቀስ የሚቸግር ካለፈበት ታሪክ የጊዜው ርዝማኔ የትግሉ ሁኔታና ከተከፈለው መስዋዕትነት አንፃር
በተመጣጣኝ የሆነ ታሪኩን በሚገባ የሚገልጽ ጽሑፍ እስካሁን አልቀረበም ሲሉ የሚተቹ አሉ። ባንድ በኩል የሚጻፉትም እስካሁን ድረስ በተገቢ መንገድ ለህዝብ አልደረሱም ወይም ሚዛኑን ማሳየት አልቻሉም ሲሉ የሚሟገቱም አሉ። ያሞኖ የነበረውን ታሪክ ለማስረዳት የተወሰኑ ሰዎች ጻፋቸው መጽሐፍት በህዝብ ልብ ውስጥ የቀሩ ናቸው ማለት ይቻላል። ህይወት ተፈራ፣ ክፍሉ ታደሰ፣ ቆንጂት፣ አቶ ሰለሞን እርሶ የጻፉት ነሲቡ የጻፈው መጽሐፍ እነዚህ በስም ከሌ በማለቴ ምናልባት አንቱ ወይዘሮ አሳንሼ ማለት አላሟላው እንደሆነ ይቅርታ ጠይቃለሁ። ሌሎች የጻፋቸው መጽሐፎች ማንሳት ይቻላል። ለመነሻህል እንደው የተጻፈው በቂ ነው ይላሉ? ያልተቀስኳቸው ግን ተጠቃሽ ሆኑ የተጻፉ ሚሏቸው ሚጠቅሱልን መጽሐፍም ካሉ እስኪ ለርሶ ልስጥ። ጥሩ ጥያቄ ነው በእውነቱ። ይሄንን በቂ ነው አይደለም የሚለውን ምናልባት በማነጻጸር ሌሎች ድርጅቶች በእድሜም ከሀፓ ጋር የነበሩ የተፈጠሩ አካባቢ ያሉትን በማወዳደር ምናልባት ሊረዳ ይችል ይሆናል ያንን ብንል። ከዛ አኳያ እንግዲህ ህወሓት አንዱ ነው፣ ኦነግ ሌላው ነው፣ የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን አለ፣ የኤርትራ ድርጅቶችም በተወሰነ ደረጃ አሉ። ከነዚህ ሁሉ ድርጅቶች አኳያ ስንመለከት በኢህአፓ በኩል የተጻፈው ምናልባት ግንባር ቀደም ከሚባሉ ድርጅቶች መካከል ሊያቆሙ የሚችል ይመስለኛል። እንደ ወገናዊነት ያለው መልስ መስጠቴን ሰጠተ ብዬ ካልተቆጠርኩ በስተቀር በተለይ በኦነግ በኩል የምናየው ነገር ምንም የለም ማለት ይቻላል። በኤርትራ ድርጅቶችን በኩል ያለው ከዚሁ ያለፈ አይደለም። እንግዲህ በመጽሐፍ ደረጃ፣ በታሪክ ደረጃ፣ በትርክት ደረጃ ማለት ነው። ህወሓትም የመንግስት ስልጣን ከያዘ በኋላ ከመንግስት አዛዥነቱ ጋር ተያይዞ ተራራ ያንቀጠቀጠ ትውልድ በሚል ከጻፈው ድርሳን ውጭ በስተቀር ምናልባት ዶክተር አረጋ የጻፉት ምሁራዊ ትርክት ሊኖር ይችላል። እሱም እንግዲህ በሁለተኛ ደረጃ ሊጠቀስ የሚችል ይመስለኛል። በመላ ኢትዮጵያ ሶሻሊስት ንቅናቄን በኩል አሉ የተወሰኑ ታሪኮች፣ ግን አሁን የጠቀስካቸው ሀብታሙ ጸሐፊያን በተጨማሪም እንድጠቅስ ላልከኝ አንድ መሐመድ ኢማም የሚባል ለወሬ ነጋሪ የሚል የጻፈ ክሪቲካል የሆነ ነው፣ እንዲያውም ሂሳዊ የሆነ ጽሁፍ ነው። አንባቢያን እሱንም ቢያነቡት ጥሩ ነው። ሌሎችም የጻፉ አሉ። አያሌው ኢማም የሚባል ልጅ ለምሳሌ ያንኪስ ጎሆም የሚል በኢህአፓ ስለደረሰበት በደል የጻፈ አለ። በዚህ በኩል ወገናዊነት የሌላቸው እንዲያውም ተበደልን የሚሉ አንዳንዶችም በደላቸውን በጣም የለጠጡ ብዙ ጽሁፎች ተበርክተዋል ብዬ አስባለሁ። ይህ ማለት ያለቀ የደቀቀ ነገር አይደለም። ብዙ ታሪክ ያለው ፓርቲ ነው። ከዛ አንጻር ብዙ ገና ብዙ መጽሐፍ እና መባል ያለበት ነው። ግን የተጀመረው በአንጻራዊነት ስናየው በግንባር ቀደም ሊያሰልፈው የሚችል ይመስለኛል። አቶ ሰለሞን በቅድሚያ አመሰግናለሁ። እኔም እስቲ ወደ ጥያቄ ከመግባቴ በፊት እንግዲህ አቶ ሰለሞን የወከሉት አቶ መርሻ ዮሴፍ በሚመሩት ኢህአፓ ውስጥ ያሉ አባል ነዎት። ወደ ጥያቄ ከመግባቴ በፊት ያን ትውልድ ስናነሳ በቅድሚያ ሊመሰገን የሚችልባቸው ነገሮች ማንሳት ያስፈልጋል ብዬ አስባለሁ። በተለይ ያ ትውልድ የአባቱን መሬት ለሌሎች ለማካፈል ኑ ትግል እናድርግ ብሎ የጠራ ደግ ትውልድ ነው። ከዛ ውጭም በሁሉም አቅጣጫ የወደቁት በየትኛውም መንገድ ለኢትዮጵያ ይጠቅማል፣ የተሻለ እድል እናመጣለን ብለው ከታንክ ፊት ቆመው እየዘመሩ የሞቱ ታጋዮች ናቸው። ስለዚህ ባለ ታሪኮች ናቸው። ይሄን አያይዞ ማንሳት ያስፈልጋል ብዬ አስባለሁ። እንደ ጥያቄ መግቢያ ማነሳው በወቅቱ የእናንተን ድርጅት ጨምሮ ለኢትዮጵያ የተሻለ ነገር እናመጣለን ብለው ትግል ከጀመሩት አካላት አብዛኛዎቻችሁ እንግዲያው የሶሻሊዝም ርዕዮተ ዓለም ነበር የምትከተሉት ማለት ይቻላል። ምናልባት ልዩነታችሁ ምን ነበር ታዲያ? ደርግ ለምሳሌ ኢትዮጵያዊ ሶሻሊዝም ብሎ ነበር የተነሳው፣ እናንተ ደግሞ እንደዚህ የሚባል ነገር የለም የሚል ነው። የመይሶንም ሌላ ነው፣ ግን መነሳችሁ ሶሻሊዝም ነበር። ልዩነታችሁ ምን ነበር? እስቲ የኔን ጥያቄ ከዚህ ልጀምር።
እሺ አመሰግናለሁ ተወልደ ወደ ጥያቄ በቀጥታ ከመግባቴ በፊት እስቲ እንደው ለመቼት እንዲመቸን በዛ ጊዜ የነበረውን ድባብ ትንሽ ባየው ደስ ይለኛል። ያን ጊዜ ምለው እንግዲህ አሁን ከ40 50 ዓመት በፊት ባለም አቀፍ ደረጃ ይሄ ያልከው ሪዮት ዓለም ሶሻሊዝም ገናና የነበረበት በመሁራዊም ደረጃ በብዙ ዩኒቨርሲቲዎች ያሉ መሁራን አንተ የተባሉ የሚያጠኑት የሚጽፉበት እና የሚወያዩበት ሪዮት ዓለም ነበር። ይሄ ባለም ደረጃ ነው። በተለይ በምዕራብ አውሮፓ፣ በአሜሪካ፣ በካናዳ እና በአውስትራሊያ በመሳሰሉት ሀገሮች ማለት ነው። ከዛም ከመሁራዊነቱም አልፎ ለሀገሮች ደግሞ በተለይ ከዚህ ከቀኝ አገዛዝ ለወጡ ሀገሮች መፍትሄ ሊያመጣ የሚችል ፍቱን የሆነ ሪዮት ዓለም ሌላው ቀኝ ገዢ ካፒታሊስታዊ የሆነ ስለሆነ እነዚህን ሀገሮች ከአሉበት ችግር ኢኮኖሚያዊ ፖለቲካዊ ችግር ሊያወጣ የሚችል ሪዮት ዓለም ተብሎ የታመነበት ጊዜ ነበር። እና በዚህም ደግሞ አሁን አንተ ተወልደ እንዳልከው በእኛም በኩል የተደረጉ በጎ ስራዎች በዓለም ደረጃም ታይተዋል። ምን ያሁን ለምሳሌ ከጎጠኝነት አልፎ ከሀገር ፍቅር አልፎ ዓለም አቀፋዊነት የነበረበት ጊዜ ነበር። ኢትዮጵያ በጣሊያን በተወረረችበት ጊዜ ለምሳሌ ስፔን ውስጥ የእርስ በርስ ጦርነት በተደረገበት ጊዜ ሂትለር የስፓኒሽ አክራሪዎችን በደገፈበት ጊዜ ዴሞክራቲክ ኃይሎችን ለመርዳት ዓለም አቀፍ ብርጌድ የሚል ተቋቁሞ ከያገሩ ተውጣጥተው ሄደው የሞቱበት ከአሜሪካ እንኳን ሳይቀር ጥቁር አሜሪካውያን ለመጀመሪያ ጊዜ ከነጮች ጋር በሀገራቸው አብረው መዋጋትና መቀጠር ወታደርነት ሳይችሉ ስፔን ውስጥ ግን ሄደው በመሪነትም በተዋጊነትም የሞቱበት ልዩ ጊዜ ነበር። በዓለማችን ዛሬ ያለውን ጎጠኝነት ስናይ በሀገራችንም ሆነ ሌሎች ቦታዎች በሃይማኖትና በዘር ያለውን ክፍፍል ያኔ የነበረውን ወርቃማ ጊዜ ያሳስበናል። ቅድም ላልኩት ምሁራዊ ግንዛቤና ደግሞ ሂደት ደግሞ በአሜሪካ ውስጥ የታወቀውን የፊልም ኢንዱስትሪ ሆሊውድን ብንመለከት በዛ ጊዜ ተዋናዮች፣ አክተሮች፣ ጸሐፊዎች፣ የፊልም ዲሬክተሮች በሙሉ የግራ ቀመስ እና የሶሻሊስት ሪዮት ዓለም ተከታይ የነበሩ በኋላ እንደውም ብዛታቸውና ኃይላቸው እየዳበረ ሲመጣ የአሜሪካ መንግስት ከመጨነቁ የተነሳ ብላክሊስት በሚል አስገብቶ ይሄን ስራቸው እንዳይሰሩ እንደውም በምክር ቤት ውስጥ ምርመራ እንዲደረግባቸውና አንዳንዶቹ ያው ራሳቸውን አጋልጠዋል፣ ሌሎቹ ደግሞ የለም ብለው በእርስም እየጻፉ ሁሉ የኖሩበትን ሁኔታ እንመለከታለን። እና የዚህን ቅሪት ሁሉ ዛሬ እናያለን። በዚህ በስነ ጥበብ፣ በስነ ጽሁፍ፣ ኢቨን በሳይንስ እንደ አልበርት አንስታይን አይነት ያሉ ሰዎች የግራ ቀመስ ሪዮት ዓለም ግርፍ የነበሩ ሰዎች ናቸው። እና ይሄንን ማስታወስ ዛሬ እኛም የሀፓም ለተነሳበት ጊዜ አመቺ እንትን ይሆናል፣ አመቺ ማስታወሻ ይሆናል። ከዛ ቀጥለን እንግዲህ ስንመለከት አሁን ተወልደ ላነሳው ጥያቄ ደግሞ መሰረታዊ ጥያቄ ነው። ለምን ሌላው የዚህ ግራ ኃይል ይሄን ያህል የፈጸማቸው እና ያደረጋቸው ተጋድሎች ቢኖሩም ጉድለት ደግሞ ነበረው። ከፍተኛ ጉድለት የነበረው የመከፋፈልና በውሃ ቀጠነ የመጣላት አባዜ ነበረው። ይሄ ዓለም አቀፋዊ ገጽታው ነው እና ብዙ ታሪኮችን መጥቀስ ይቻላል ይህንን በሚመለከት። የዛ አባዜም ወደ ኢትዮጵያ መጥቶ አሁን ተወልደ ላነሳው ጥያቄ በዚህ ግራ ቀመስ የሆኑ ኃይሎች ሊስማሙ በሚችሉባቸው ዋና ዋና ነጥቦች ከመስማማት ይልቅ የመለያየት እና የመከፋፈል ሁኔታዎች ተፈጥረው በሀገራችን ታሪክ አስከፊ የሆነ ትምህርት ልንማርበት የምንችል ብዙ ጉዳቶችን ያስከተለ ሁኔታ ነበር። እና ባጭሩ ተወልደ መልሱ የግራው ህጸጽ የነበረው አንዱ በሽታ ነው ሊከፋፍል የቻለ። ይህንን ካልኩ በኋላ ግን በተለይ ይሄኛው አግባብ የሚኖረው በተለይ በሁለቱ ያኔ በነበሩት ሶሻሊስት ፓርቲዎች በኢህአፓና በመኢሶን መካከል የነበረው ልዩነት ነው። ደርግን በሚመለከት የነበረ ከዚህ ውጭ ሌላ ዋና መሰረታዊ ልዩነት ነበር። ይኸውም ከወታደራዊ አስተዳደር ይበልጥ ለሀገሪቱ መሻሻልና ቋሚነት፣ ዴሞክራሲያዊነት፣ ህዝባዊ መንግስት ያስፈልጋል የሚልም ከፍተኛ ልዩነት ነበረ። ይህንን ኦፍኮርስ ደርግ ስልጣኑን ለመልቀቅ ፈቃደኛ ስላልነበረ
በዚህም የተፈጠረ ግብ ግብ ነበር። ያም ወደ እልቂት ደርሶ ፓርቲው ብዙ የተወዳበት ሁኔታ ፈጥሯል። እና ይህንን በዚህ ነው እንግዲህ እኔ የምመለከተው። አቶ ሰለሞን እኔም አንድ ጥያቄ ላስከትል። አሁን ከነዚህ ከልዩነቶች ጋር ተያይዞ በተለይ በዚህ ወቅት አንዳንዶቹ ለዛሬ ለደረስንበት የከፋ ብሔርተኝነት የአትውልድ ከፍተኛ አስተዋጽኦ ነበረው ኢሃፓ ብሔርተኝነትን ፕሮሞት አርጓል ብለው በአንድ በኩል ክስም ያቀርባሉ። ይሄንን ለማስረዳት ለምሳሌ ህወሓት የመጨረሻው ርምጃ ተወስዶ ጫካ ያለ መክሰም የሚችል ድርጅት ይሄን ብሔርተኝነት ጎልብቶ ብሔርተኝነትን እንዲያስፋፋ ድል ያገኘው ኢሃፓውስ በነበሩ ብሔርተኝነትን ሆም ብለው ፕሮሞት በሚያደርጉ ሰዎች ፕሮቴክት ስለተደረገ ነው የሚል ክስ ይቀርባል። ምንድነው ህወሓት በተለይ መደምሰስ አለበት የሚል አቋም ከተወሰደ በኋላ እንደገና አይ ብሔርተኝነትን ማንሳት መብት ስለሆነ እንዲቀጥሉ ሊፈቀድላቸው ይገባል ሚል ሁለቱ ዝግብ ነበር ይላሉ። አንዳንዶች በቁጭት ያነሱታል ነገሩን። እስኪ ይሄንን ነገር ያብራሩልን አቶ ሰለሞን። ሀብታሙ፣ ጥሩ ነው የጥያቄ መነሳቱ። በወቅቱ እኔ ተራባል ብሆንም በግንዛቤ ደረጃ በማውቀው ደረጃ ያለውን ለማካፈል እችላለሁ። አመራር የፓርቲም ሆነ የሰራዊት አባልም ባልሆነ ያኔ ተራባል ሆኜ የማውቀውን በቦታው ስለነበር እና በጦርነቱም ውስጥ ደግሞ ተሳታፊ ስለነበር ይህንን ለማብራራት እፈልጋለሁ። ውይይቱ ምክንያቱም በተራ አባሎችም ባለንበት ጋንታ በሚባል ኃይል በሚባል እስከ 60 እስከ 50 አባላት የኢሃፓ አባላት ባሉበት ውይይት ይደረግበት ነበረ። ምክንያቱም ህወሓት ተጋፊ የሆነ ሲመጣ በገበሬዎች መካከል ምንሰራውን ስራ የምናደርገውን ቅስቀሳ አላሰራ እያለ ሲመጣ ሀገራችን መልቀቅ አለባችሁ ወደ አማራ ሀገር ሂዶ ሀገራችሁ ነው እዛ ይሄ የኛ ሀገር ነው እያለ ሲጋፋ ምንድን ነው ማድረግ ያለብን? ለአመራሩ ምንድን ነው ምን ማሳሰብ ያለብን? የሚል ውይይቶች ይደረጉ ነበር። እና ከውይይቶች ውስጥ አሁን ሀብታሙ ያልከው እንደ አንድ የውይይት ሀሳብ የነበረበት እንደነበር አስታውሳለሁ። በተለይም የትግራይ ልጆች ሆነው የኢሃፓ አባል የሆኑት ድርጅቱን በደንብ ስለሚያውቁት ጓደኞቻቸውም ስለሆኑ በትምህርት ቤትም በአብሮ አደግነትም ይሄ ድርጅት ጸረ ኢትዮጵያ ነው፣ ሊሰማ የሚችል አይደለም፣ አጥፊ ነው፣ አመራሩ የያዘው የውይይትና ይህንን ድርጅት የማግባባት መንገድ የተሳሳተ ነው የሚል ከነሱ በይበልጥ ይደመጥ ነበር። እነሱ ብቻ አይደሉም፣ ሌሎችም ግን ይሄንን የሚሉበት ሁኔታ ነበረ። በሌላ በኩል ግን የለም፣ ኢሃፓ የኢትዮጵያ ሕዝብ አብዮታዊ ፓርቲ ነኝ እስካለ ድረስ ዛሬ አንድ ብሔር ውስጥ ግጭት ቢፈጥር ነገ ወደ ሌሎቹ ሲንቀሳቀስ ወደ ደቡብ፣ በዛ ጊዜ ደግሞ ሙከራዎች ነበሩ። በተለይ በሲዳሙ አካባቢ፣ ወላይታ አካባቢ አንድ ሁለት ጊዜ ሙከራዎች ተደርገዋል። ሀረርም እንደዚሁ ተደርጓል። እንዴት አድርጎ ነው ተቀባይነት የሚኖረን? ይሄ ትናንት የትግራይን ብሔርተኞች የጨፈጨፈ ዛሬ መጥቶኛል ሊጨፈጭፍ የሚል ደግሞ ቅሬታ ይፈጥራል በሚል በብልሃትና በዘዴ መያዝ ነው እንጂ ወደ ግጭት መሄድ የለብንም የሚል ደግሞ ሌላ እምነት ነበረ። እና እነዚህ ሁለት ሀሳብ ፍጭቶች ነበሩ፣ እንግዲህ እኔ በነበርኩበት በተራባልነት ደረጃ ማለት ነው። በአመራር ደረጃ በኋላም እዛም እያለሁ እንደሰማሁት ከዛም እንደወጣን እንደተነገረን 8-9 ጊዜ ያህል ከህወሓት ጋር ውይይት ተደርጎ ነበር፣ ተሞክሮ ነበር በሰላም ለመፍታት። ግን እንደተባለው ህወሓት በጣም ተንኮለኛ ድርጅት በመሆኑ እና የሰላምን ፍላጎት ስላልነበረው የጦርነት ዝግጅት እያደረገ በእኛ በኩል ግን የለም ውይይቶች መልክ እያያዙ ነው፣ ደረጃ እድገት እያሳዩ ነው በሚል በተዘናጋንበት ወቅት እና ከውስጥም ደግሞ አንዳንድ ተገቢ ጥያቄ ያነሱ ሰዎች አባሎቻችን በጥያቄዎች ድርጅቱ ተወጥሮ በነበረበት ወቅት ጦርነት ተከፍቶ ትግራይን ለቀን ለመውጣት የተገደድንበት ሁኔታ ነበር። ስለዚህ በአጭሩ እንደዛ አይነት ውሳኔ የተደረገበት ሁኔታ አልነበረም። እንደ አንድ ሀሳብ በተወሰኑ አባሎቻችን ሀሳቡ ተገፍቶ ነበር። በአመራር ደረጃ ግን ውሳኔ ተደርጎበት ያንን ተግባራዊ ለማድረግ ሙከራ አልተደረገም። እንዲያውም በተቃራኒው ባልተዘጋጀንበትና ትንሽም ንዝላልነት ባለበት መንገድ ለጥቃት የተመቻቸንበት ሁኔታ የተፈጠረበት ሁኔታ ነው የነበረው።
እኔ ቀደም ከተነሳውበት ጥያቄ ብዙ ምርቀት የሌለው ግን በተለይ በመይሶንና በኢሃፓ የነበረው ልዩነት የተጀመረው እንግዲህ ከአውሮፓ ተማሪዎች እንቅስቃሴ ጀምሮ ነው። ምክንያቱም የተለያየ ሐሳብ ነበራቸው። ኢሃፓ ያለው ፊውዳላዊ ስርዓት በመሳሪያ መወገድ አለበት ብሎ ያምናል። መይሶን ደግሞ ሂሳዊ ድጋፍ በመስጠት በሚል እዛ ህዝብ ውስጥ ገብተን አንቅተን አደረጃጅተን አስተጣጥቀን ለውጡን ማምጣት አለብን ሚል ልዩነት ያላችሁ ነው። ደርግ ለውጡን ያካሄደው ደርግ ለውጡን ካካሄደ በኋላ ጥሪ ያደረገ ነው። አገራችሁን አድኑ፣ ሁሉም ምሁራኖች ተሰባስቡና እንመካከራለ። ወደ አገር ከገባችሁ በኋላ ያለው ልዩነት የሰፋው በዚህ መልኩ ነው። ከመይሶን ጋር ያሉ ጥያቄ የሚያነሱ አሉ። የልዩነታቸው ምክንያት ይሄ ነበር ወይ? የኔ ጥያቄ አሁንም ይሄ ነው። ተወልደ የነበረ ሁኔታ እንዴት ነው? በኔ እይታ ኢሃፓ ከመይሶን የላቀ የተደራጀና ብዙ ወጣቶችን ያፈራ ባጭር ጊዜ ውስጥ አዲስ አበባን በአራት ዞኖች ከፍሎ ክፍለ ሀገሮችንም እንደዚሁ በኢንተር ዞን አደራጅቶ ተወዳጅ ሊሆን የቻለ ፓርቲ ነበር። ዴሞክራሲያ በሚል ጋዜጣው መምህራንን በሀገሪቱ የነበሩት ምሁራን በዛን ጊዜ ዝቅተኛ ወታደሮችን፣ ተማሪዎችን፣ ሰራተኞችን በተወሰነ ደረጃም የተወሰኑ ቦታዎች አርሶ አደሮችን ለመያዝ የቻለ ነበር። መይሶን በአንጻራዊ ደከም ያለ ደረጃ የነበረው ነበር። ይሄ እንግዲህ በኢሃፓ በኩል እንደ ማንኛውም ተለቅ እንዳለ አካል እብጠት የፈጠረበት ሁኔታ ነበር። በመይሶን በኩል ደግሞ የማነስና ይሄን የኢሃፓን ግዙፍነት ሊስተካከል የሚፈልግበትን መንገድ የመሻት አካሄድ ነው እንግዲህ ማየው። አብረው ለተወሰነ ጊዜ አብዮቱ እንደፈነዳ የመጋራ ጋዜጦችን ሲያወጡ እንዳልከውም አውሮፓን ሲተዋወቁ ስለነበር ሲናበቡ፣ ነገር ግን ይሄ የኃይል ሚዛን መበላለት ያስከተለው ስነ ልቦናዊ ክፍተት የፈጠረባቸው ጣንቃ ይመስለኛል። እኔ እንደምመለከተው እንደዛ ነው። በመይሶን በኩል ይሄን ሊሞላ የሚችልበት ለማደራጀት ሞከረ በግሉ። ነገር ግን አብዛኛው ወጣት የተረጋገጠ ሀቅ ነው ወደ ኢሃፓ የመጣበት ሁኔታ በመኖሩ፣ ኢሃፓ ደግሞ ይህንን ትልቅ ኃይል ይዞ መይሶንን በዝቅተኛ ደረጃ ለማየት በመቻሉ፣ መይሶን ደግሞ አማራጭ በመፈለግ ምናልባት ከደርግ ጋር የመሰለፉ መንገድ ኢሃፓን ለመተካከል ይረዳል የሚል በግርድፉ አካሄድ የሄደበት ሁኔታ ነበረ። እንዳልከው ሂሳዊ ድጋፍ በሚል የሄደበትና ይሄ ደግሞ ኢሃፓን በተወሰነ ደረጃ ያስደነገጠበት ከመደንገጥም አልፎ መይሶንንም ከደርግ ጋር በጠላትነት ያየበትና ወደ ማያስፈልግ የእርስ በርስ ግጭት በዚህ ሁኔታ የተካሄደበት ሁኔታ ነበረ። በኋላም ይሄ ታክቲክ ለመይሶንም ለራሱ አልበጀውም። ደርግ ሁለቱም ካጋጨ በኋላ እንደገና ተመልሶ መይሶንን ተጠቅሞ ኢሃፓን ካዳከመ በኋላ በመይሶንም ላይ የዞረበት እና በሌሎችም ደግሞ አብረው በነበሩ በማርክሳዊ ሌኒናዊ ፓርቲዎች ላይ የዞረበት ሁኔታ ነው። ይሄንን ነው የምናየው። እንግዲህ ቅድም ካልኩህ ለዚህ ደግሞ ተጽዕኖ ፈጠረ የምለው በዓለም አቀፍ ደረጃ የግራ በሽታ የነበረው ልዩነትን ለማዋጥ የመቻል አቅም ማነስ፣ የአቅም ድክመት ትልቅ አስተዋጽኦ እንዳደረገ በሀዘኔታ ማስታወስ ይቻላል። አመሰግናለሁ። አቶ ሰለሞን ተያያዥ ጥያቄ ላነሳ ፈልጋለሁ። እኔም ቅድም ካነሳሁት አሁን ተወልደ ካነሳሁም ጋር የሚያያዝ ነው። ይሄ የኢሃፓ መሰረታዊ ድክመት ነው። በተደጋጋሚ በተጻፉ ጽሁፎችም በሚደረጉ ንግግሮችም እስካሁን በይፋ አምኖ አልተቀበለም ሲሉ የሚከሱ ሰዎች ደጋግመው የሚያነሱት ኢሃፓ አሁን እርስዎ እንዳነሱት ደርግን አምሮ ታግሏል፣ መንግስታዊ ስርዓት የዘረጋውን ደርግን ሙሉ በሙሉ መደምሰስ አለበት የሚል አቋም ይዞ ከመሪው ጀምሮ እርምጃ ወስዶ ለማጥፋት ሰርቷል። በመዋቅራዊ የሆነ በታችኛውም በመካከለኛ አመራሮችን ታርጌት አድርጎ እርምጃ ሁሉ ይወስድ ነበረ። መኢሶንን በተቋም ደረጃ በደንብ ታግሎታል። ኢትዮጵያዊ ከሆኑ ድርጅቶች ጋር ያደረገው ትግል ሲታይ በአንጻሩ ከህወሓት ጋር ይህንን እንዲመሰል ትግል አላደረገም። እንዳውም በምን ያወራረዱታል? ቅድም እንዳሉት በትግራይ ክልል ላይ የሚንቀሳቀሰው ህወሓት ራሱ ለትግራይ ህዝብ ብሎ የተደራጀውን ግግሃትን
አመራሮቹን ለሊት ለድርድር ብሎ ጠርቶ አድሮን አርዶን ያደረው ኢዲዩን ሙሉ በሙሉ አጥፍቷል። ቀን ጠብቆ ኢሃፓንም ከትግራይ ሙሉ በሙሉ ተጠርጎ እንዲወጣ በማድረግ ድርጅቱን ያደረሰበት ጉዳት የሚታወቅ ነው። እና ህወሓት ለትግራይ ህዝብ ብለው የሚታገሉ ድርጅቶችንም ለኢትዮጵያ ብለው የሚታገሉ ድርጅቶችንም ሲያጠፋ ቀድም እርሶም እንዳሉት በኢሃፓ ውስጥ ያሉ የትግራይ ተወላጆች ይሄ ህወሓት የሚባል አካል ጸረ ኢትዮጵያ አቋም አለው ብለው ሲሟገቷችሁ በፍጹም አልሰማችሁትም ሲሉ ይከሳሉ። በምንድነው ይሄ የሚገለጠው? አሁን ይሄንን በምን መልኩ ልንፈታው እንችላለን? ደርግ መንግስት ሆኗል። ከላይኛው ርከን እስከ ታችኛው ርከን መይሶንም ነበረው። ኢትዮጵያዊ አቋም የነበራቸው ጋር ያደረጋችሁ ትግል ከህወሓት ጋር ሲነጻጸር በጣም ደካማ ነበረ። ህወሓት ባንጻሩ እንደው የብሔረሰቦች መብት ጋር እንዳይያያዝ ህወሓት እኮ በብሔር የተደራጁትን ራሱ አጥፍቷቸዋል። ይዋጋቸው ይደመስሳቸው ነበረ ራሱ። ይሄ እንዴት ይመልሱታል? አቶ ሰለሞን ወደ ዋና ጉዳይ ለመግባት ጥሩ ነው። እሺ እሺ። በእውነቱ ያዳግታል አብታሙ ይሄንን እንዲሁ በአስተርሽን ደረጃ ወይም ሀቅ ነው ብሎ ይሃፋ ኢትዮጵያዊ በሆኑ ድርጅቶች ላይ የበለጠ ያመረረ፣ ብሔራዊ እና ጎሳዊ በሆኑ ድርጅቶች ደግሞ የተለሳለሰ ነበር ወይ የሚለው ክርክር ለማሳመን እና በእውነትነት ለመቀበል ያስቸግራል። ለምን ቢባል ከመኢሶን ጋር ኢትዮጵያዊ ድርጅት ነው። ሁለቱም ከአመራሮቻቸው ወኪሎች አውጥተው ውይይት ላይ ብዙ ሞክረዋል። ቅድም እንዳልኩትም ስራም ለመስራት ችለዋል። ያ ውይይት ያቆመውና ወደ በኋላም ወደ ጦርነት የተለወጠው መይሶን ወደ ደርግ መግባቴ ነው ብሎ ለኢሃፓ አመራሮች በመጨረሻው ስብሰባ ላይ ባሳወቀበት ጊዜ ነበር። ደርግ ደግሞ በዛ ጊዜ የኢሃፓን አባሎች በተወሰነ ደረጃ ማሰርና መግደል ጀምረው ስለነበር ያው ቀድም እንዳልኩት በኢሃፓ በኩል ድንጋጤን የፈጠረና በኋላ ደግሞ እንዲያውም ብስጭትን ፈጥሮ ወደ ጥቃት የተሄደበት ሁኔታ ነው የፈጠረው። በህወሓት በኩልም እኮ ውይይቶች እንደዚሁ ከመይሶን ጋር እንደተደረጉ ተደርገዋል፣ ሙከራዎች ተደርገዋል። ከህወሓት ጋር የተደረገው ወደ 8 ጊዜ ይሆናል። ከመይሶን ጋር የተደረገውን በእውነት አልቆጠርኩም፣ አላወቅኩም። ያስፈልጋል ማወቅ አትቻሉ ስንት እንደሆነ፣ ለጊዜው አላውቅም ስንት እንደሆነ። ነገር ግን ይሄኛው በከተማ የነበረ በመሆኑ ያኛው በገጠር የነበረ በመሆኑ አንድ የሚያደርጋቸው በውይይት በሁለቱም በኩል የተደረገው ሙከራ ነው። በዛ በኩል ግን የነበረውን ህወሓት ላይ እርምጃ ለመውሰድ እና ህወሓትን ለማጥፋት ግን ሙከራ ያልተደረገው ቅድም እንዳልኩት ሊያመጣ የሚችለው አንድ ሞታ በተለይም በፖለቲካ መሪዎች በኩል የታየው ነው። ሌላ ቦታ ኢሃፓ ሊንቀሳቀስ የሚችልበትን በር ይዘጋል በሚል ነው እንጂ ለኢትዮጵያዊ ኃይል ጭካኔ በማሳየት ወይም ለብሔራዊ ኃይል በመሳሳት ወይም ላላ በማለት አይደለም። ከዛ በተጨማሪም ከኤርትራ ድርጅቶች ጋር በነበረው ግንኙነት በተከታታይና ጫና ባለው መልኩ የኤርትራን ቅኝ ገዥነት በቅኝ ግዛት መሆኗን እና የቅኝ ገዥ ጥያቄ እንዲሆን ኢሃፓ እንዲቀበል ብዙ ግፊት አድርገው በዚህ በኩል ኢሃፓ የለም ኤርትራ የቅኝ ግዛት አይደለችም በሚል እንዲያውም ጥያቄው በሰፊው የብሔር ክልል ውስጥ የሚታይ ነው የሚል የራሱን ትንሽ ከነሱ ፋታ ለማግኘት እና ለመንቀሳቀሻም ቦታ ለማግኘት ትልቅ ትግል እና በትልቅ ተጽዕኖ ስር ሆኖ ትልቅ ትግል ያደረገበት ሁኔታ ስለነበረ ለኢትዮጵያዊ ኃይሎች ጭካኔ፣ ለብሔርተኞች ደግሞ ርኅራኄ ያሳየበት ሁኔታ በዚህ አይታይም። አመሰግናለሁ አቶ ሰለሞን። ወደ እኔ ጥያቄ ልምጣ። ቅድም ካነሳው ሎት ተያይዥነት አለው የኔም ጥያቄ። አሁን ለምሳሌ የኢሃፓ ትልቅ ተቀባይነት ማግኘት፣ ወጣቶችን በሙሉ ኃይል ማሳተፍ መቻሉ፣ እንደውም በኢትዮጵያ የፖለቲካ ታሪክ የኢሃፓ ተቀባይነት
እስካሁን ሪከርዱ በእጁ ይመስለኛል ወይም ክብሮ ወሰኑ እንደዛ አይነት አገሪቱ ውስጥ ያለን ወጣት ሁሉ ባንድ አስተሳሰብና ባንድነት ያሰባሰበ ድርጅት መሆኑን ሰውም ገልጿል። ከዛ ጎን ለጎንም የመይሶን የነበሩት ድክመቶችንም አንስተዋል። በተቃራኒው ደግሞ ስለመይሶን የደርግ አባላትን ጨምሮ የሚሰጥ አስተያየት አለ። መይሶን በወቅቱ ተደራጅቶ አንቅቶ በርካታውን ምሁር በእጁ ማድረጉና እንዲያውም ለደርግ ሁሉ ስጋት የነበረበት ወቅት ነበር። በኋላ መበላላቱ እስኪጀመር ድረስ በኢትዮጵያ ፖለቲካ ታሪክ ውስጥ እንዲያውም ተራማጅ ማን ነው መጻፍ ቤትን አቋቁመው የካቲት 66 የፖለቲካ ትምህርት ቤትን ሌሎችንም ንቃት መስጫና የህብረተሰቡን የዚህ ማርክሲስ ሌኒኒስት ውቀት ከፍ ለማድረግ ከፍተኛ ድርሻ ነበራቸውና ከጥላቻ አንጻር አይመስልም ወይ መይሶንን ለማሳነስ መሞከር መጣል ብለው ጥያቄ የሚያነሱ ስላሉ እሱን ይመልሱልኛል። ከዛው ጋር ያይዘው ኢትዮጵያዊ ከነበረው የመይሶን ድርጅት ጋር ያላችሁ መቀራረብ ብዙ አልነበረም ጭራሽ የሰፋ ጥላትነት ነበራችሁ። ግን በተቃራኒው ደግሞ ከህዝባዊ ግንባር አርነት ኤርትራ ጋር በጋራ ለመስራት የውስጥ ስምምነት ነበራችሁ። የዚህ አንዱ ማሳያ የወቅቱ የወታደራዊ ደርግ መሪ ኮሎኔል መንግስቱ ኃይለ ማርያምን ለመግደል በተደረገው ሙከራ የሻቢያ አባላት ተሳትፎበታል ይባላል። ምናልባት እንዳሉት በተራ አመራር ውስጥ እና በተለያየ አልፊነቱ ስለነበሩ የድርጅቱ ሚስጥር አያስከባር ሊሆን ይችላል። ግን ይሄ ግን ታሪክ የሚያውቁ ከሆነ ሁለቱን ጥያቄዎች አያይዘው ይመልሱልኝ። የመጀመሪያውን ጥያቄ ተወልደ አንተም ያልከው ነው እኮ የሀፓ ትልቅ ነበረ። ምሁራንንም ሁሉንም በማቀፍ ትልቅ ከመይሶንም ከማንም በላይ ነበረ። እሱ ግልጽ ነው። መይሶኖች የሚክዱት እንትን አይመስለኝም። የሀፓን ከፖለቲካው ከገፉት እና በጥቃት በቀሽብርም በስርም በሞትም መይሶንና ደርግ ተባብረው ካስወገዱት በኋላ መይሶን ትልቅ ለመሆን በቅቷል። እሱ ይሄ ግልጽ ነው። ያፓ ያኔ ተሳዳጅ የነበረበት ሁኔታ በገጠርም በህወሀት የተመታበት በከተማም በደርግ የተመታበት ሁኔታ ስለነበር ተዳክሞ የነበረበት ሁኔታ ነው። መይሶን ያኔ የተነሳበት ሁኔታ ነው። እነዚህን ሁለት የታሪክ እንትኖች ክስተቶች ለይቶ ማየት ያስፈልጋል። በተረፈ መይሶን በኢትዮጵያ ታሪክ ፖለቲካ ታሪክ አሁን ተወልደ እንዳልከው ጉልህ ሚናዎች ተጫውቷል። የተራማጅ እንዳልከው መጽሐፍትን በማስተዋወቅ ጥናቶችን በማድረግ በመሳሰሉት አዎንታዊ ሚናዎችም ተጫውቷል። የሚያሳዝነው እናተመ አሁኑ አዲሱ ትውልድም ሊማር የሚገባው ሁለቱም በጎ ለሀገራቸው በጎ ራዕይ ያላቸው ፓርቲዎች አብረው ለመስራት አለመቻላቸው እና አብረው ደርግን ተግዳሮት በደና ጫና በደርግ ላይ ለመፍጠር አለመቻላቸው እና እርስ በርሳቸው መጣላታቸው ነው። አዲሱ ትውልድ ከዚህ ነው ሊማር የሚገባው። ትምህርቱ ሊሆን የሚችለው በጥቃቅን ልዩነቶች ሳንለያይ የሀገራችን አንድነት የምንፈልግ የሀገራችን ዴሞክራሲ የምንፈልግ ኃይሎች እነዚህ ትልልቅ አጀንዳዎች ስለሆኑ የሚያስማሙን ስለሆኑ በዚህ ዙሪያ ለመሰባሰብ መቻል አለብን። ታሪክ ይሄ ነው አንዱ ጥቅሙ። ከታሪካችን መማር የሚያስፈልገው በዚህ ነው። ሁለት ጥሩ ራዕይ ያላቸው ድርጅቶች በመጣላታቸው ደርግ ደግሞ በመጠቀሙ አንዱን ከአንዱ ጋር በማጣላት ሀገራችን አሁን ላለችበት ሁኔታ በተወሰደ ደረጃ ምክንያት ሊሆን በቅቷል። ይሄ ነው እንግዲህ ትምህርት ልንወስድበት የሚገባው። ታሪክን ተመልሶ ማስተካከል ስለማይቻል ግን ትምህርት መውሰድ ስለሚቻል በዚህ በኩል መውሰድ ያስፈልጋል። በሁለተኛ ደረጃ ተወልደ ላነሳው ጥያቄ በጽሁፎች ተመልክቻለሁ። ሻቢያ ሳይሆን ሌላኛው ጀብሃ የሚባለው የፖለቲካ ድርጅት ወይም የሰራዊት የኤርትራ ድርጅት አባሎች መጥተው አብረው የተሳተፉባቸው ምናልባትም አንድ ይሁን ወይም ከዛ በላይ አላውቅም ግጭቶች እንትኖች ነበሩ። ኦፕሬሽን ኢንቮልቭ ይመስለኛል አድርጓል። ይሄም እነዚህ ልምድ ካላቸው ለመውሰድ ያደረገው ጥረት ነው። በአጠቃላይ ግን የከተማው ትጥቅ ትግልን በሚመለከት የሃፓን
እንደ ያፓነቱ ከግዙፍነቱና ከነበረው የፖለቲካ ማማ ሊያወርድ የቻለው ይሄ የተሳሳተ የፖለቲካ ውሳኔ በከፍተኛ ደረጃ በከተማ መንግስት ከሆነ ኃይል ጋር ለመጋጨት መቻሉ ስለሆነ ይሄም ደሞ ፓርቲው ወሰደው አንድ በጣም በጣም ውድ የሆነ ትምህርት ነው። ያንን ለማድረግ ነው እንደዛ አይነት እንትኖች ግንኙነቶችን ውስጥ የገባው። ግን ያንን ደሞ የከተማ ተከረግልን በማስፋቱ ከፍተኛ ጉዳቶችም ደርሰውበታል። በአጠቃላይ ደግሞ የፓርቲውንም የሀገሪቱንም የፖለቲካ አቅጣጫ ለወጠ ሁኔታ ነው። በዚህ ነው እንግዲህ ይህንን ጥያቄ ማየው። በዚያ ዘመን ለጥያቄ ላስከትል ሁለት ጥያቄዎች ላንሳ እያይዤና ምናልባት ተወልደ የሚያነሳውን አክለን በመጀመሪያው ክፍል ያ ትውልድ በሚለው ውስጥ ትላንትናን እንዲሁ ላይላዩን በዚህ ደረጃ እንሰተን በክፍል ሁለት እንደገና ምንመለሰው ዛሬ የሚለውን ነው። ዛሬ የኢሃፓየት ጋር ነው ያለው፣ ምን አይነት በኢትዮጵያ ፖለቲካ ውስጥ ምን አይነት ሚና እየተጫወተ ነው ያለው፣ የት ጋር ነው አሰላለፉ የሚለውን ምን ቃኘው ይሆናል። ሁለት ነገሮች አነሳለሁ በኔ በኩል። አንዱ በኤርትራ ጉዳይ ላይ በያትውልድ ትላንት በሚለው አሁን በጀመርነው ውይይታችን ውስጥ የሚካተት ነው። በኤርትራ ጉዳይ ላይ ኢሃፓ የነበረው አቋም ግልጽ አይደለም፣ የቀይን ግዛት ነው የሚል ድምዳሜ ላይ ደርሶ ነበረ። የብሔረሰቦች የማንነት ጥያቄ ወይም እስከ መገንጠል የሚለው እስከ ጫፍ የተገፋን ጥያቄ የሚያስተናግድበት ምክንያት ከዚሁ ከወቅቱ ከሻቢያ ጋር በነበረው ግንኙነትና ስምምነት ነው የሚለው በተደጋጋሚ ይነሳል። ግልጽ ሆኖ ማብራሪያ መሰጠቱን አላስታውስም። ሁለተኛው አንዳንዶች በኢትዮጵያ በኢትዮ ሶማሌ ጦርነት ጊዜም እንደዚሁ በተመሳሳይ ኢሃፓ ለትግል ስልት ሲል በወቅቱ ከሶማሊያ ጋር ወግኗል፣ ሶማሊያ ደርግን ብታሸንፈው ያን አጋጣሚ መጠቀም ይፈልግ ነበረ ሲሉ በተደጋጋሚ በተለያዩ ማህበራዊ ድረገጾች፣ በሚኒስትሪም ሚዲያዎች ሐሳባቸውን የሚገልጹና የሚሟገቱ ሰዎች አሉ። አለን የሚሉትንም ማስረጃ አቅርበው ይከራከራሉ። አቶ ሰለሞን እንደው ይሄ ጥያቄ የተደጋገመ ቢሆንም እንኳን ምንድነው በርሶ በኩል ትክክለኛው መልስ ይሄ ነው የሚሉትን ቢነግሩ። በጣም ጥሩ። አሁንም ማየት ያለብን ቅድም ማርክሳዊ ድባቡን በዛን ወቅት የነበረውን ለማሳየት የሞከርኩት ኢሃፓ ማርክሲስት ሌኒኒስት ፓርቲ ስለነበረ በዛ ውስጥ ያለፈ ስለሆነ አንዱ የዚህ ርዕዮተ ዓለም ማጠንጠኛ ይሄ ዓለም አቀፋዊነት ነው። ዓለም አቀፋዊነት ማለት አንዳንዴ ለማድረ ዓለም አቀፋዊነት ይባላል፣ ፕሮሌትሪያን ኢንተርናሽናሊዝም። ከዛ ደግሞ ማርክስ ራሱ ባወጣው ኮሚኒስት ማኒፌስቶ በ1848 በተጻፈው የዓለም ሰራተኞች ሁሉ ተባበሩ በሚለው ቅኝቱ ምንድን ነው? ሰራተኞች ናቸው እና ጭቁኖች ናቸው የጋራ አንድነት መፍጠር ያለባቸው የሚለው ይሄ አመለካከት በእያንዳንዱ አገር ባሉ ማርክሲስት ሌኒኒስት ፓርቲዎች የተወሰነ ተጽዕኖ አድርጓል። ይሄንን ለማሳየት መጀመሪያ ለምን አንዳንድ ሰዎች ይጠይቃሉ፣ እንዲያው ማርክሲስት ሌኒኒስት መሆንስ ያስፈልግ ነበር ወይ በዛ ጊዜ ከሀገራችን ታሪክ አንጻር የሚሉ አሉ። አንድ አውሮፓዊ ብዙ ጊዜ ለተለያዩ ሰዎች ስለሚሰጥ ጥቅሱ አንድ አራት ሰዎች ናቸው አሉት የሚባለው አለ እንደሚባለው በልጅነቱ ማርክሲስት ያልሆነ ልብ የለውም ወይም ርኅራኄ የለውም፣ ከጎልማሳነቱ በኋላ ግን ማርክሲስት ሆኖ የቀጠለ ደግሞ ጭንቅላት የለውም አለ ይባላል። እና በዛን ወቅት ማርክሲስት መሆን ዓለም አቀፋዊ መሆን ቅድም እንዳልኩት በጣም የተስፋፋ በመሆኑ ተጽዕኖ እንዴት ታየ በኤርትራና በሶማሌ ላይ ብለን ነው እንግዲህ የምንመለከተው። ለዚህ ነው ይሄንን ማነሳው። ኤርትራን በሚመለከት ከማርክሲስት ሌኒኒስት ርዕዮተ ዓለም አንጻር የተነሳ ፓርቲ እያንዳንዱ ብሔር የራሱን እድል በራሱ የመወሰን እስከ መገንጠል ያለው መብት የታወቀ ነው የሚል በቀኖን አለ። ሁሉም ማርክሲስት ሌኒኒስት ፓርቲዎች የሚሉት ነው። ኢሃፓም ይሄንን በኤርትራ ላይ ብለዋል።
ኢሃፓ መሄንን በኢትዮጵያ ብሔሮች ብሏል በፕሮግራም ደረጃ። ይሄ ማለት ግን ማርክሲስቶች በዛን ጊዜ የነበሩ ሪዮት ዓለሙንም እንደሚያብራሩት መገንጠልን ይደግፋል ማለት አይደለም፣ መብትን የማወቅ አቋም ነው የሚል አካሄድ አለ። እስከዚህ ድረስ ነው የሚሄደው እንግዲህ ይሄ ማርክሳይተስ ነው። እና በኤርትራ በኩል ለኢሃፓ በጣም አስቸጋሪ የሆነበት በአንድ በኩል በታሪካዊ ትስስር እንዳለ በኤርትራና በኢትዮጵያ ግልጽ ነው ለፓርቲው ለአባላቱ ለሁሉም። እና ከዚህ በመነሳት ይሄ መገንጠል የሚለው ማርክስ ያመጣው ቀመር ወይ ማርክሳዊ ቀመር ሊሰራ እንደማይችል ያውቃል በፕሪንሲፕልም ቢቀበልም። ከዛ ደግሞ በተረፈ በሻቢያና ጀባ የቅኝ ግዛት ጥያቄ ነው የሚሉትንም አልተቀበለም። መልስ የሰጠው እንደሌሎቹ የብሔር ጥያቄዎች አይደለም፣ እንደ ትግራይ፣ እንደ ሲዳማ፣ እንደ ኦሮሞ፣ ነገር ግን በታላቁ የብሔር ጥያቄ ውስጥ ሊካተት የሚችል ነው የሚል ነው። ይሄም አላረካቸውም። የቅኝ ግዛት ጥያቄ እንዲል ነው እና የቅኝ ግዛት ጥያቄ እንዳላለ ማስረጃው ሀብታሙ የፓርቲው አመራር የነበረው ዶክተር ተስፋዬ ደበሳይ ሄዶ ለአንድ ስብሰባ ወደ ኤርትራ ማለት ነው ታላቅ ግፊት ባደረጉበት ወቅት እና ቅኝ ግዛት ነው የሚለውን ተቀበል ፓርቲ የሚቀበል ባሉበት ወቅት ይሄንን ወደ ፓርቲው ወስዳለሁ እንድንወያይበት አደርጋለሁ ብሎ በመናገሩ እና ይዞ በመምጣቱ ታላቅ ሂስ የቀረበበት እና ፓርቲው መግለጫ ያወጣበት ነው። ይሄንን ልትላቸው አይገባም ነበር። በምንም አይነት የቅኝ ግዛት ጥያቄ ነው አይደለም አንቀበልም ነው የምንለው የሚለውን ማስረጃዎች አሉ። እስከዚህ ድረስ የደረሰበት ሁኔታ ነበር እና ግን በዚህ በሁለቱ አጣብቂኞች ውስጥ በአንድ በኩል ቀደም ባልኩት ማርክሳዊ ቀመር ውስጥ በሌላ በኩል ደግሞ የኤርትራ ታሪክ የሚታወቀው የኢትዮጵያ አካል የመሆኗ ሀቅ ውስጥ በዛ ውስጥ የተንሸራሸረበት ሁኔታ ነው የምናየው። የሶማሊን በሚመለከት በዛን ወቅት ቀደም እንዳልኩት ፓርቲው የተመታበት ሁኔታ ነው የነበረው። አንድ እንኳን የጋራ አመራር ሊሰጥ የሚችል አመራር ብዙዎች አመራሮች ሞተዋል። በዛው በቀይ ሽብር የተደረገበት ወቅት ነው እና ፓርቲው እንደ ፓርቲ አመራር እንኳን አቋም አልወሰደም። አቋም የወሰደው የሐረር ዞን አባላት እነሱም የጦርነት አውድማ ላይ ስለነበሩ በዛ ወቅት ተገናኝተው መመሪያ ሳይሰጣቸው በራሳቸው ሁለቱንም ደርግንም የሶማሌ መንግስትንም እንቃወማለን የሚል መግለጫ ማውጣታቸው ነው። ይሄ የፓርቲው አቋም ተብሎ የተወሰደው በጦርነት ሁኔታ በመሳደድ ሁኔታ በነበረበት ወቅት። ከዛ በተረፈ በዛ ወቅት የነበሩት አሁን በህይወት ያሉ የፓርቲው አባላት ሰራዊት ውስጥ የነበሩት በጀግንነት እንደተዋጉ ለሀገራቸው እንደተዋጉ ከፓርቲው በኩል እንደዚህ አድርጉ ብዙ የሚወራውን ወሬ የሚል ምንም አይነት እንትን መመሪያም እንዳልደረሳቸው ሊደርሳቸውም አይችልም። ቅድም እንዳልኩት ፓርቲው መረቦቹ የተሰባበሩበት እና እንደ አንድ አካል ሆኖ ሊሰራ ያልቻለበት ሁኔታ የነበረበት ሁኔታ ነው። ነገር ግን ያቺ መግለጫ በመውጣቷ ምክንያት እና እዛም ሰራዊት ውስጥ በነበረው አንዳንድ ያለመግባባቶች የኢሃፓ ስም የሚነሳበትና በሀገር አንዳንዶቹ እንደሚሉት በሀገር ክደት የሚጠየቅበት ሁኔታ በፈጠራ ወሬ ብዬ በማምነው የሚካሄድበት ነው ያለው። በማስረጃ ደረጃ ይሄ ተደርጓል ተብሎ የቀረበ ነገር ካለ እስካሁን እኔ ያየሁት የለም። ካለ ደግሞ ቀርቦ ፓርቲው መልስ ሊሰጥበት የሚችል ይመስለኛል። አመሰግናለሁ አቶ ሰለሞን። ከዚሁ ከተነሳው ጥያቄ ጋር እኔም አያይዤ ጥያቄ ላንሳ። ምናልባት መጨረሻ ላይ ያነሱት በበርካታ ድርጅቶች የሀገር ክደት ተብሎ ይነሳል። በሶማሊያ ወራሪው ወቅት ከሶማሊያ ጎን የቆሙ በኢትዮጵያ የሚንቀሳቀሱ የዘር ድርጅቶች እና ኢሃፓንም ጨምሮ የተነሳ ጥያቄ ነበር። በሌሎች እስካሁንም ይነሳል። ለምሳሌ የኦሮሞ ነጻነት ግንባር ከሶማሊያ ጎን ቆሞ ኢትዮጵያን ወቅቷል፣ በወቅቱ ማለት ነው። ህዝባዊ ወያኔ ሓርነት ትግራይ ያወጣው መግለጫ በርካታ ኢትዮጵያውያኖች አስተውሱታል። በወቅቱ የኢትዮጵያ መንግስት ቅጥያጣ የመስፋፋት አላማ ነው ብሎ ነው መግለጫ ያወጣው። የሶማሊያን ወረራ እና ጂኦግራፊን ሁሉ የሳተ ነው ብለውታል ብዙዎቹ። ምክንያቱም ሶማሊያ ናት በስተደቡብ 300
በስተምስራቅ 700 ኪሎ ሜትር ተሳገብታ ኢትዮጵያን ወረረችው። ስለዚህ የገሰገሰች ነበርችው እሷ ናት። በተቃራኒው መሪው የዝባውያን ያርነት መሪዎች ጨምሮ ሌሎች ማባሎች በሶማሊያ ፓስፖርት ይጠቀሙ ስለነበር ይሄን ሊሉ ይጠበቅ ነበር ተብሏል። ምናልባት የኢህአፓን አሻሚ የሚያደርገው ኢትዮጵያ ድርጅት ስለነበር በወቅቱ እንዳሉት ደግፎ የወጣ መግለጫ ነበር። ጎን ለጎን ግን በደርግ ውስጥ የነበሩና ሌሎች አካሎች ደግሞ የሚያነሱት ሚሊሻውን ኢህአፓ በብዛት መልምሎ የራሱ አርጎት ስለነበር የነበረው ወታደራዊ መንግስት ወረራውን ለመቋቋም ፈታኝ ጊዜ ገጥሞት ነበር። በውጭም በውስጥም የሚለው ነገር አለ። ስለዚህ በአገር ክደቱ ከሚወነጀሉት መካከል ኢህአፓ አንዱ ሆኗል። ምናልባት መይሶን እንኳን ደርግ የሚለው ፈረጠጡ ነው፣ መይሶኖች ደግሞ አፈገፈግን ነው የሚሉት። በዚህ መልኩ ነው ሁላችሁም የተወናጃላችሁት። ምናልባት የመጠን ልዩነት ካልሆነ በቀር ኢህአፓ ወንጀለኛ አልነበረም በወቅቱ ይላሉ። ጥሩ ጥያቄ ነው ተወልደ። በእውነቱ አሁንም ታሪክ ያችን ታሪካዊ ወቅት ማሰብ አለብን። በዛች ታሪካዊ ወቅት ቅድም ያልኩት ነው ኢህአፓ የተሳደደበት ሁኔታ። አሁን ሚሊሻውን ተቆጣጠረው ያልከው ሚሊሻውን ለመቆጣጠር ኢህአፓ አቅም አልነበረውም። ያኔ ወጥቷል፣ ደክሟል፣ ተመቷል። ያኔ ጠንካራ የነበረው መኢሶን ነበር። መኢሶን እንኳን ገብቶ ከነሱ መጽሐፍት እንዳነበብኩት መኢሶን እንኳን ገብቶ ሚሊሻ ማሰልጠኛ ውስጥ ለመግባትና ፖለቲካ ትምህርት ለመስጠት አልተፈቀደለትም። ኢህአፓ ያኔ በዛ ቦታ አልነበረም። የተዳከመበት ሁኔታ ነው የነበረው። ኢህአፓ ከሶማሌ መንግስት ጋር ብዙ አባሎቻችንና ብዙ ኢትዮጵያውያን በጦርነቱ ምክንያት ሞቃዲሾ ስለነበሩ ስለገቡ አንዳንድ ግንኙነቶች በማድረግ ብዙዎችን ለማስፈታት ለማውጣት የቻለበት ሁኔታ ነበረ በተቻለው አቅም። ይሄንን ግን እንደ ውለታ ወስዶ ለማስገደድ የሶማሌ መንግስት እንደ ኦነግ እንደ መሳሰሉት ከምዕራብ ሶማሌ ጋር አብሮ እንዲሰለፍ ተጠይቆ እምቢ ያለበት ሁኔታና አገራዊ ፍቅሩን ያሳየበት ሁኔታ ነበረ። ሌላው አድማጮቹም ተመልካቾችም እንዲያስተውሉት የምፈልገው ወያኔና ሻቢያ ደርግን እያሸነፉ የደርግ መንግስት እየፈረሰ በመጣበት ወቅት ኢህአፓ ሰራዊቱ ጎጃም አካባቢ በነበረበት ወቅት ሀገራዊ ኃይል ሆኖ እነዚህ ሁለቱን ለመዋጋት የቻለ ኃይል ኢህአፓ ብቻ ነበር። እሱ ብቻ አይደለም፣ ሱዳን ይሄንን አጋጣሚ በመጠቀም ወደ ሀገራችን ድንበር በጎንደርና በጎጃም በኩል ለመግባት ሙከራ በሚያደርግበት ጊዜ በጎጃም በቤኒሻንጉል በጎንደር የሚኖሩ አርሶ አደሮችን በማሰባሰብ ወደዛ ድንበራችን አልፎ የገባውን ኃይል ለመመከት ሙከራ ያደረገበትና አብሮ ከህዝብ ጋር የቆመ ኃይል ኢህአፓ ነው። ይሄ ዛሬም ሰዎች በህይወት ያሉ ስለሆነ ሊጠየቁ ሊመሰክሩ የሚችሉበት ስለሆነ ፍትህ በደንብ አድርጋ ለማየት መቻል አለባት ብዬ አምናለሁ። ኢትዮጵያንም ይሄንን ኢህአፓን ተጋድሎ ለማየት መቻል አለባቸው። እና ሶማሌን በሚመለከት ተወልደላልከው ጥፋትን በሚመለከት በሐረር ዞናል ኮሚቴ በኩል ያኔ የወጣው የማርክሳዊ ዓለም አቀፋዊነት ተጽዕኖ ያሳደረበት መግለጫ የተሳሳተ ነው፣ ምንም ጥያቄ የለውም። የሶማሌ መንግስት ግፈኛ እንደሆነ የሶማሌ መንግስት በአፍሪካ አንድነት ድርጅትና በዓለም የታወቀውን ወሰናችንን ጥሶ በይገባኛል ባይነት ሲመጣ ሁለቱን መንግስታት በኩልነት መፈረጅ የዋህነትና ታሪክን አለማወቅ ነው። በዛ በኩል አመራር መመሪያ ሰጥቷቸው ሳይሆን በራሳቸው ያደረጉት ስለሆነ በህይወት ካሉ የሚቀበሉት ይመስለኛል። እሱ ስህተት ነው። ይሄ ግን ከሀገር ክደት ጋር በምንም አይነት የሚመጣጠን ጥፋት አይደለም ብዬ ነው የማምነው። አመሰግናለሁ አቶ ሰለሞን። እንደው በመጨረሻ ኢህአፓ ስልጣን ቢይዝ ኖሮ የነበረውን የፖለቲካ ተቃርኖ አስታርቆ አገር የሚመራበት የፖለቲካ መስመር ምን ነበረ? በአንድ በኩል አሁን ቅድም እንዳሉት ማርክሲስታዊ ርዕዮተ ዓለም ተከታይ ስለነበረ የብሔረሰቦችን መብት እስከ መገንጠል በመግፋት ረገድ ከህወሓት ጋር መሳ ለመሳ የሚሄድ አቋም ነበረው። በወቅቱ ደግሞ 19 በላይ የሆኑ በብሔር ተደራጅተው ራሳቸውን ያስታጠቁ ኃይሎችም ነበሩ። ምናልባት የትግሉ ማጠቃለያ ቢረዝም ወይም ቢያጥርም ብለን ብናሰላው እንኳን
በመጨረሻው የነበረው የደርግ ስርዓት አህዳዊ ልንለው የምንችለው ግን በአንጻሩ ደግሞ ወታደራዊ የሆነ መንግስት ሲፈርስ ስልጣን ያዘው ኢሃፓ ቢሆን ኢትዮጵያ የምትመረበት የፖለቲካ አቅጣጫ አሁን ህወሓት ከመመረው የተለየ መልክ ይኖረው ነበር ወይ ምን ይሆናል ብሎ መገመት ይቻላል የሚለውን ጥያቄና ሌሎች ታያ ጥያቄዎችን በክፍል 2 ይዘን እንመለሳለን። አድማጭ ተመልካቾቻችን በክፍል 1 ያደረግነው ውይይት ይሄንን ይመስል ነበር። እኔና ተወልደ በየነ አስተናግድናችሁ። በክፍል 2 ቀደም ብዬ ባነሳው ጥያቄና በሌሎች ጥያቄዎች ተመልሰን እንመጣለን። ተከታተሉን።